ዛሬ ማለት ነው በቃ የመጨረሻ ኤክሳይትድ ሆኛለሁኝ። በቃ ይሄንን ያለኝን ነገር ለእናንተ ሼር እስከማረጋችሁ ቸኩያለሁ። አራት ሌንሶች ያስፈልጉናል። ስለ ሌንስ ነው የምናወራው እና ስለ እነዛ ሌንሶች የተወሰነ ነገር ነግራችኋለሁ። አንድ ጊዜ እያንዳንዱን ሌንስ ምን እንደሚጠቅም ምን አይነት ነገር እንዳለው እናያለን። የመጀመሪያው ሌንስ 85-1.4 ነው ሲግማ። ካለዚህ መኖር አልችልም። ይሄ ፍቅር ነች። በቃ ፍቅር ካለዚህ ካሜራማን እንዴት ሊኖር እንደሚችል እኔ እንጃ። ይሄ ሌንስ ማለት ምንድን ነው? ለምሳሌ ጨለማ ውስጥ ሰርግ እያነሳችሁ ከሆነ ማታ ላይ አዳራሹ ላይት በብዛት የለውም፣ ዲም ነው። ስለዚህ ምንድነው 1.4 ድረስ አፕቸሩን ይሄን ያህል ላይት ማስገባት ይችላል። በጣም ብዙ ላይት ማስገባት ይችላል። በዚህ ሌንስ ብቻ ካለምንም ላይት ማንሳት ትችላላችሁ ማለት ነው። ካለምንም ላይት ላይት የምትጨምሩ ከሆነ የራሳችሁን ላይት ምን ይሆናል? ለምሳሌ ሰርግ ላይ ያሉ እነዛ ከለሮች አሉ፣ የቢጫ ከለር አለ፣ ሰማያዊ ከለር አለ። ዲኮር ሲደረግ ዲኮር የሚያደርጉ ሰዎች አዳራሹን የሚያሳምሩበት ማለት ነው። የራሳችንን ላይት ስንጠቀም ምን ይሆናል? ያንን ላይት ኪል ያደርገዋል፣ ይገለዋል። ስለዚህ ጥሩን የዛን አዳራሽ ኢንቫይሮንመንት ማግኘት አንችልም ፎቶችን ላይ ማለት ነው። ስለዚህ ምንድነው የምናደርገው? በተቻለ መጠን የራሳችንን ላይት መቀነስ አለብን ማለት ነው። የተወሰነ መቀነስ አለብን። ስለዚህ የአዳራሹን ስሜት ማግኘት እንችላለን ማለት ነው። አንድ ያ ነው። ሁለት ደግሞ 1.4 ላይ 1.4 ላይ አድርገን ስንጠቀም ከጀርባ ያለው ይሄ ባክግራውንዱ ብለር የሆነው እንዴት ነው የሚሆነው? ምናምን ጌጥ እንዴት አድርገን ያነሳው? ጌጥ ኩድ ዩ ቴል ሚ ላይክ ምን አይነት ሌንስ ነው የምትጠቀመው? ምን አይነት ካሜራ ነው የምትጠቀመው? ኖ ካሜራው አይደለም ሌንሱ ነው። ሌንሱ ትልቅ ወሳኝነት አለው። ሌንስ በጣም አስፈላጊ ነው እና ይሄ ሌንስ ከጀርባ ያለውን ባክግራውንድ ብለር አድርጎ የራሳችንን ስታንድ አውት ጣላ ሰብጀክታችንን ሞር እንዲታይ ያደርገዋል። ከኋላ ለምሳሌ ቆሻሻ ሊኖር ይችላል፣ አላስፈላጊ ነገሮች ሊኖሩ ይችላሉ። እነዛን ብለር አድርጓቸው ሊያወጣቸው ይችላል ማለት ነው። ስለዚህ 85-1.4 መስት ፎቶግራፈር ሊኖረው የሚገባ ሌንስ ማለት ነው። ለፖርትሬት በጣም አሪፍ ነው፣ እንዲሁም ለሰርግ አሪፍ ነው። ይሄ ሌንስ ካላችሁ 35ቱን ሪከርድ እያደረግኩበት ነው፣ እዛ ላይ መጨረሻ ላይ ያሳያችኋለኝ። 35 1.4 እና ይሄ ሌንስ ካለኝ ሌላ ሌንስ ምንም አያስፈልገኝም። እኔ ግን አራት ሊያስፈልጓቸው የሚገቡ ሌንሶችን ነው ማሳያችሁ። ይሄ አንደኛው ነው፣ ሲግማ 85 1.4 ደ ማስተር። ይሄ የሌንሶች ማስተር ማለት አንድ ፎቶግራፈር ሊኖረው የሚገባ ሌንስ ቢኖር ይሄ ነው። ይሄ ከሰባ እስከ 200 ሚሜ f2.8 ነው እና ይሄ ማለት የሌንሶች ንጉስ ብየዋለሁ። ምክንያቱም ከ70 ሚሜ እስከ 200 ሚሜ ለምሳሌ አንበሳ ካለ ሩቅ ከሩቅ ዙም አድርገን አንበሳውን ማንሳት እንችላለን። ወይም ደግሞ አዳራሽ ላይ ሰርግ ላይ ቤተክርስቲያን ውስጥ ቄሱ ቆመው ወይም ፓስተሩ ቆሞ እየጸለየላቸው ለማጋባት ሙሽራና ሙሽሪትን። በነገራችን ላይ በዚህ ዓመት ያገባችሁ እንኳን ደስ አላችሁ። በሚቀጥለው ዓመትም ልታገቡ የተዘጋጃችሁ ካላችሁ እግዚአብሔር ይጠብቅላችሁ ፍቅራችሁን፣ እስከዛ ድረስ በሰላም ያቆያችሁ። ምንድን ነው ቄሱ እያጋባ እያለ አንዳንድ ፎቶግራፈር ያለውኝ ዋይድ አንግል ሌንስ ይይዝ እና እነሱን ማቅረብ አይችልም። ስለዚህ ምንድነው አፍንጫቸው ስር ተጠግቶ ነው እንደዚህ ብሎ ፎቶ የሚያነሳው። ላሳያችሁ፣ እንደዚህ ብሎ ማለት ነው። ይሄ ማለት አይን ስር፣ የሰው አይን ስር ስገባ ምን አይነት ስሜት እንደሚሰጥ ለማሳየት ያደረግኩት ነው። ፎቶግራፈሮች አሉ፣ ቪዲዮግራፈሮች አሉ። መጀመሪያ ሌንሶቻችንን ማወቅ አለብን። የምንጠቀመውን ሌንስ ማወቅ አለብን። ምን አይነት ሌንስ ነው እዛ ጋር ልጠቀም የምችለው? ስለዚህ ከርቀት ሆነን ነው ዙም እያደረግን እናነሳለን የምንፈልገውን። ሌዚ ያደርጋል ባይ ዘ ዌይ። ዙም ሌንስ ብዙም ሪኮመንድ አላደርግም ለጀማሪ ፎቶግራፈሮች፣ ምክንያቱም
ፕራይም ሌንስ ሲሰጣችሁ ማንሳት የማይችሉ ብዙ ፎቶግራፈሮች አሉ። በፕራይም ሌንስ አንስተው የማያውቁም አሉ። ፕራይም ሌንስ ማለት ፊክስድ የሆነ 85 ሆኖ እንዳሳየዋችሁ 85 ሚሊሜትር ብቻ ነው፣ 85 ሚሊሜትር ብቻ ነው። ከዛ ወደ ላይ ከዛ ወደ ታች ሊሆን አይችልም። ይሄ ግን ከ70 ሚሊሜትር አድርጌ ከዛ ደግሞ 200 ሚሊሜትር ከዛ 110 120 ከ70 ጀምሮ ማድረግ ይችላለሁኝ ማለት ነው። ኢንተርናሊ ነው ዙም የሚያደርገው። እንደገና ደግሞ ምንድነው ሳይዙ ትንሽ ነው። ይሄ በጣም ኮምፓክት ነው። ጂ ማስተር ነው፣ የሶኒ ነው። ኤክስፔንሲቭ ነው፣ ርካሽ አይደለም፣ ውድ ሌንስ ነው። ግን አንድ ጊዜ ኢንቨስት ካደረጋችሁ ለምሳሌ ይሄንንና ከ24 እስከ 70 ሚሊሜትር ጂ ማስተር አሁንም እነሱን ሁለት ሌንስ ካላችሁ F2.8 ሁለት ሌንስ ካላችሁ እንትናችሁ ገና ስትጀምሩ ሌላ ሌንስ አያስፈልጋችሁ። ምክንያቱም ከ24 እስከ 70 ያኛው ከቨር ያደርግላችኋል። ከዛ ከ70 ደግሞ እስከ 200 ይሄ ከቨር ያደርግላችኋል። ሁሉንም ሰርግም ሆነ ምንም አይነት ነገር ማንሳት ትችላላችሁ በሁለቱ ሌንስ ብቻ ማለት ነው። ኢቨንቹዋሊ ገንዘብ ቢውልድ እያደረጋችሁ ስትመጡ ብዙ ፎቶ ማንሳት ስትጀምሩ ፕራይም ሌንሶችን አንዳንድ ሌንሶችን መግዛት ትጀምራላችሁ ማለት ነው። ፕራይም ሌንስ ምንድነው ብዙ ጊዜ በጣም ሻርፕ ናቸው። እንደገና ደግሞ ኳሊቲያቸውም በጣም ሀይ ነው ዙም ስለማናደርግ። ምክንያቱም ዙም ባደረጋችሁ ቁጥር ለዚህ ነው ይሄ ሌንስ በጣም የተወደደው። ዙምን ብታደርጉት ኳሊቲው ሉዝ አታደርጉም። ውስጥ የተጠቀሙበት ግላስ በጣም ኳሊቲ ያለው ማለት ነው ቢውልድ ያደረጉበት። ሌላው ደግሞ ምንድነው ይህን ከርቀት ሆነን ዙም አድርገን ሰብጀክታችንን እንትን ስንል ይሄ ከኋላ በቃ የመጨረሻ ድራማቲክ ነው የሚያደርገው። ለቪዲዮ ይህንን ሌንስ ትጠቀመዋለህ ብትሉኝ አልጠቀመው። ብዙ ጊዜ የኢትዮጵያ ሲኒማ ላይ ይህንን ሌንስ ትጠቀሙታላችሁ። አይ ነው ግን እንደ ሲኒማ የሲኒማ ሌንስ አይደለም። ሲኒማቶግራፈር ነኝ ብላችሁ ወይም ደግሞ የፊልም ፕሮዳክሽን ነን ብላችሁ የፊልም ፕሮዳክሽናችሁ ውስጥ ይህንን ሌንስ የምትጠቀሙ ካላችሁ በዚህ አጋጣሚ ሪኮመንድ አደርጋችኋለሁ። ይሄ የሲኒማ ሌንስ አይደለም። ሰውንም አትሸውዱ፣ እናንተም አትሸወዱ። የሲኒማ ሌንስ አይደለም። ለምንድነው የሲኒማ ሌንስ ያልሆነበት ምክንያት? ፎካል ሌንግዙ ራሱ አይሆንም። አሁን ለምሳሌ ቤት ውስጥ እየቀረጻችሁ ይህንን ሌንስ የምትጠቀሙ ከሆነ ለክሎዝ አፕ ሻት ኦኬ፣ ለክሎዝ አፕ ሻት 85ቱ ለክሎዝ አፕ ሻት በጣም ቆንጆ ነው። ምክንያቱም ፖርትሬት ነው፣ አንግል አላቸው፣ ፎካል ሌንግዝ አላቸው። 50 ሚሊሜትር አለ፣ 50 ሚሊሜትር 1.4 አለ፣ እነሱን መጠቀም ይቻላል። ግን ይህንን ለምንድን ነው ሪኮመንድ ማላደርገው? አይቻለሁ ብዙ ጊዜ ፊታቸውን በጣም ዙም አድርገው ስክሪኑን ይሞሉታል እና ሲኑን ያጠፈዋል። በዚህ ሌንስ ብቻ ተቀርጾ ያለቀ ፊልም አይቻለሁ በብዛት። እና ለምንድን ነው ያንን የምልበት? የሰው ልጅ አይን እይታ አለ፣ ቪው አለ። ሌንስ ማለት ያ ነው፣ አይን ነው የምንገንጥብለት። እና አይናችን ላይ ቴሌስኮፕ አድርገን የምናየውን ነገር በዚህ እናያለን ማለት ነው። ነገር ግን በትክክለኛ በኖርማል አይናችን የምናየውን ነገር ደግሞ በኖርማል ፎካል ሌንስ በሆነ ሌንስ ነው የምንቀርጸው ማለት ነው። እነሱም ሌንሶች ምንድናቸው? 24 አሉ፣ 18 ኦኬ፣ 18 ሚሊሜትር ኦኬ ነው፣ ግን ብዙ እንትን መጠቀም አንችልም። 24 አለ። በ24 ፊልም ተቀርጾ ሊያልቅ ይችላል። በዚህ ሌንስ ግን ፊልም ተቀርጾ ሊያልቅ አይችልም። 24 አለ። 35 ደግሞ የራሳችን አይን ነው፣ የሰዎች አይን ፎካል ሌንግዛችን የምናይበት አይን እንደዚህ ልክ በ35 ሚሊሜትር ነው። ስለዚህ የ35 ሚሊሜትር ምን ያደርገልናል? እሱን ሌንስ ስትጠቀሙ ፊልም ላይ ምን ያደርጋል? እዛ ኢንቫይሮንመንት ውስጥ ተመልካቹን ይከተዋል። ገባ? ምክንያቱም እናንተ እየተጠቀማችሁ ያላችሁት አሁን የሰው አይን ነው፣ የሰው ቪዥን ነው የምትጠቀሙት። ስለዚህ ቤት ውስጥ ስቀርጹ ምን ይሆናል? ሰዎቹም አብረውን እያገቡ ነው ማለት ነው። ከቀራጩ እኩል ወይም ደግሞ ከካራክተሮቹ እኩል እዛ ቤት ውስጥ ናቸው ማለት ነው። ስለዚህ ብዙ ጊዜ ሪኮመንድ አደርጋቸዋለሁ ሌንስ ስትጠቀሙ ፊልም ላይ በብዛት ሙዚቃ ላይ በብዛት ፕሊዝ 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 35 እና ከዛ በታች ተጠቀሙ። ከዛ በላይ ከሄዳችሁ ከ55 አትሄዱ። ምክንያቱም ከዛ በላይ ከሄዳችሁ በጣም ጥሩ አይደለም። አንድ ቪዲዮ ግን እሰራለሁ የተለያዩ የኢትዮጵያ ሲኒማዎች ጥሩ ፊልሞች አሉ፣ እነዛን ፊልሞች እና እንደገና ደግሞ እንከናቸውንም ማውራት አለብን፣ የኔም እንከን ስላለኝ። ስለዚህ የእነሱን እንከን በማወራበት ሰዓት የኔንም እንከን የሚነግረኝ ሰው ስለሚኖር ፊድባክ እፈልጋለሁ። ስለዚህ እናወራበታለን በተለያየ ቪዲዮ። ይሄን ሌንስ ልቀይረውና ከዛ በኋላ ስለዛ ሌንስ አወራለሁ።
ይሄውና ሌንሱን ቀይሬዋለሁኝ 35 1.4 ይሄ ሌንስ ማለት ከኔ ጋር አብሮኝ የኖረ ነው ማለት ይቻላል። የመጀመሪያ ሌንሴ 50 ሚሜ 1.8 ነበረ። $300 ነው የገዛው። በነገራችን ላይ እንዳትነቁት እሱን ሌንስ ርካሽ ነው። ጀማሪ ሆናችሁ አንድ ፕራይም ሌንስ መግዛት ከፈለጋችሁ የካነን በብዛት $200+ ነው። እሱን መግዛት ትችላላችሁ። ምንድነው ርካሽ ናቸው ግን ኳሊቲ አላቸው። አቅሙ ደግሞ ካላችሁ 1.4 አቅሙ ደግሞ በደንብ ካላችሁ L series 2ዎች አሉ 1.2 እነሱን መግዛት ትችላላችሁ ማለት ነው። ይሄ ሌንስ ብዙ ፎቶ አንስቼበታለሁ። ቪዲዮም እየቀረጽኩበት የነበረው በዚህ ነው። F2 ላይ አድርጌው ባክግራውንድ ብለር ነገር አድርጎት ነበር። አሁን ይሄኛው ሌንስ F4 ነው። አይታችሁታል የተወሰነ ዳርክ ሆኗል። ፕላስ ደግሞ ከኋላም ያለውን የተወሰነ ያሳያል F4 ላይ ስለሆነ። ያ በዛ ሌንስ ነበረ ብዙ ሰርግ የሰራውትኝ ከ24 እስከ 105 ነው። ስለዛ ሌንስ እንኳን ብዙ ማውራት አልፈልግም። አሁን ማውራት መፈልገው ስለዚህ ነው። 35ን እንዴት ነው ማረጋው መሰላችሁ? አሁን ለምሳሌ እኔ የምጠቀመው ሶኒ ነው። 42 ሜጋፒክስል ነው ሶኒ ካሜራ R3። ምንድነው ማደርገው ቪዲዮ ስቀርጽ ሁለት ፎካል ሌንስ አረጋዋለሁ። APS-C ሞድ ወይም ደግሞ crop ሞድ ስታደርጉት ምን ይሆናል? ይሄ 35 ሚሜ ወደ 56 ሚሜ F1.4 ይመጣል ማለት ነው። ስለዚህ ምን ይሆናል? ዙም ያደርጋል 56 ሚሜ ይመጣል። ወይም ደግሞ በ1.6 35 ሚሜ ማባዛት ማለት ነው። ክሮፕ ሴንሰር ይሆናል። ግን ምንድነው ለፎቶስን የምትጠቀሙት ከሆነ የኔ ሜጋፒክስሉ ሃይ ስለሆነ ሃፍ ሜጋፒክስል ይሆናል ማለት ነው። ምክንያቱም ክሮፕ ስለሚያደርገው ዙሪያውን ሃፍ ሜጋፒክስል ታገኛላችሁ ማለት ነው። ማለትም ግን ሮ የምታነሱ ከሆነ ያን ያህል ልዩነት የለውም። ምክንያቱም የሚይዘው ዳታ ሁለቱም እኩል ነው። ክሮፕ ሴንሰርም ከተጠቀማችሁ ወይም ደግሞ ፉል ፍሬም 35 ሚሜ ፉል ፍሬም ከተጠቀማችሁ እንደዛ ነው ማለት ነው። ምክንያቱም የፉል ፍሬም እና ክሮፕ ሴንሰር ልዩነታቸው ምንድነው? የፉል ፍሬም ምንድነው 35 ሚሜ ነው ሴንሰሩ፣ የዛኛው ደግሞ 24 ነው። 24 ሚሜ IPS-C ተጠቅሜ አላውቅም። እኔ በሚረርለስ ጊዜ እና በፉል ፍሬም ጊዜ ነው ፎቶ ማንሳት የጀመርኩት። ስለነዛ ብዙም ዲቴል አላውቅም። ግን የፉል ፍሬም ሴንሰሩ 35 ሚሜ ነው። ሱፐር 35 ሚሜ ናቸው እነዚህ። ስለዚህ ምንድነው ሞር ላይትም ማግኘት ይቻላል። ለዚህ ነው ብዙ ጊዜ በሚረርለስ ወይም ደግሞ በፉል ፍሬም የተነሳ ፎቶ ከክሮፕ ሴንሰር ካሜራ ልዩነቱ ያ ነው። ፎቶዎችን ምንድነው የተወሰነ ዋይድ ነው የተወሰነ እይታ አለው። ለዚህ ነው 35 ሚሜ ብዙ ጊዜ የሰው ልጅ አይን ነው የምለው። ለዛ ነው አሉ እነዚህ ሚዲየም ፎርማት ካሜራ የሚባሉ አሉ። ስለ ካሜራ ብዙም ዛሬ ዲቴል ማውራት አልፈልግም። ስለዚህ ሌንስ ግን አንድ ነገር ማውራት እችላለሁ። በጣም በጣም ቆንጆ ሌንስ ነው። በመልክ አይደለም በስራው ምንድነው እንደምታየው ትንሽ ትልቅ ነው። አሁን ላይ አይ ቲንክ አለ የሶኒም ራሱ ይሄንን ነው የሚያለው። ግን ይሄ ምንድነው ሃፍ ፕራይስ ስለሆነ ነው የገዛሁት። ሴም አይነት ኳሊቲ ነው ያላቸው። ምንም አይነት ልዩነት የላቸውም። 1.2 አውጥተዋል ሲግማዎች ለሶኒ። እሱም አሪፍ ሌንስ ነው። ምንድነው 1.2 ላይ ስትጠቀሙ ፎከሳችሁ ትንሽ ያስቸግራል ፎከስ ማድረግ፣ አንለስ በጣም ብዙ ኢረሬን ትራይ ካላደረጋችሁ በስተቀር። በአንድ ጊዜ ፎከስ የምትፈልጉት ፎከስ ላይ ማግኘት አትችሉም ማለት ነው። ስለዚህ ይሄንን ሌንስ ለቪዲዮ በጣም በነገራችን ላይ ስለ የሆነ ቪዲዮ አለ እዚህ ላይ ከላይ ሊንክ ልክላችኋለሁ። እሱም ቪዲዮ ይዩት። ሲቲውን እንዳለ ሪከርድ ያደረኩት በዚህ ሌንስ ነው። አንድ ሌንስ ብቻ ነው፣ መለየት አችሉም። ለምሳሌ ይህንን አሁን ለምሳሌ ስቴቢላይዘራችሁ ላይ ወይም ጊምባላችሁ ላይ አድርጋችሁት ስቴቢላይዝ አድርጋችሁ ካሜራችሁን ከዛ በኋላ ሪከርድ እያደረጋችሁ ሞር ዙም ማድረግ ከፈለጋችሁ APS-C ሞር ላይ ታደረጉታላችሁ። ቪዲዮ ላይ ምንም አይነት አፌክት የለውም። ሴንሰራችሁ ሎው ቢሆን ሀይ ቢሆን ምንም አይነት አፌክት የለውም ቪዲዮ ላይ ማለት ነው። ምክንያቱም ሜጋ ፒክስል አትጠቀሙም የዛን ሰዓት። ምንድን ነው የሚሆነው እንደገና ስቴብላይዝ ማድረግ የለባችሁም ማለት ነው፣ አይኖርባችሁም። ምክንያቱም ይሄንን ዙም አላደረጋችሁትም። ሴንሰራችሁ ነው ክሮፕ ስታደረጉት ይሄ ወደ ዙም ሌንስ የተቀየረው ማለት ነው። ግን ዙም ሌንስ ለምሳሌ ተጠቅማችሁ ከሆነ
ለምሳሌ ከ24 እስከ 105 ሚሊ ሜትሩን F4ን እየተጠቀማችሁ ከሆነ ጊምባላችሁ ላይ ምን ይሆናል? ዙም አድርጋችሁ ደግሞ መቅረጽ ስትፈልጉ እንደገና አጀስት ማድረግ አለባችሁ። አለበለዚያ ስቴብላይዝ አይሆንም ማለት ነው፣ ወይም ደግሞ ዳሜጅ ታደርጋላችሁ ስቴብላይዘራችሁ። ስለዚህ እነዛ አድቫንቴጆች አሉት ማለት ነው። ሁለተኛ ነገር ያው ብዙም ሳትርቁ ከሰብጀክታችሁ ፎቶ ማንሳት ትችላላችሁ። ይሄ ሌንስ ምንድነው የሚሆነው? የተወሰነ ዲስታንስ ይፈልጋል። አንዳንድ ጊዜ 200 ሜትር ላይ አድርጌ ለምሳሌ እርጉዝ እያነሳው ከሆነ እርጉዟን እንደዚህ ቆሚ ለማለት ሌላ አንድ ሰው መሃል ላይ ቆሞ ነው እኔም ብለውን ለሷም ያስተላልፍላት፣ ምክንያቱም በደንብ ስለማይሰማ ማለት ነው ብለው። በጣም ዲስታንስ ይፈልጋል። ስቱዲዮ ካላችሁ ስቱዲዮ ውስጥ ይሄንን ለመጠቀም አንለስ ከወገብ በላይ ካልሆነ በስተቀር ሙሉ በሙሉ በዚህ ሌንስ መጠቀም ይከብዳል። ትርቃላችሁ። እነሱንም ከስተመራችሁንም ከመታደርጉ እንደዚህ አይነት አንድ አባ ሌንስ ይዛችሁ ቀርባችሁ ኮሙኒኬት እያደረጋችሁ በስነ ስርዓት ዲስታንስ አለው፣ የራሱ የሆነ ዲስታንስ አለው። ክሎዝ አፕ ሻትም አለው እንዴ ነው የራሱ የሆነ አይ ቲንክ እስከዚህ ድረስ ፎከስ ማድረግ ትችላላችሁ። ከዛ በኋላ ግን ፎከስ ማድረግ አይችልም። በዚህ ጋር ከቀረባችሁ ፎከስ ማድረግ አይችልም በዚህ ላይ። ስለዚህ እስከዚህ ድረስ ራሱ እንትን ማለት ትችላላችሁ ማለት ነው። ከሰብጀክታችሁ ጋር ኮሙኒኬት ማድረግ ትችላላችሁ። ለሶሻል ዲስታንሲንግም በዚህ ሰዓት ይሄኛው ቆንጆ ነው፣ ምክንያቱም በጣም ብዙ ርቀት ይኖራችኋል ማለት ነው። አንድ ይሄን ሌንስ ላስቀምጠውና ስለ አራተኛው ሌንስ አወራለሁኝ። አይ ነው በጣም አሰለችቻችኋለሁ፣ ግን ግድ የላችሁ መጨረሻ ላይ ታመሰግኑኛላችሁ። ታይኒ ስቲላችኋል። ይሄ ነው በጣም ትንሽዬዋ ሌንስ እንችትና 50 ሚሊሜትር F2.8 ማክሮ ሌንስ የሶኒ ማለት ነው። አይ ቲንክ $900 እርግጠኛ አይደለሁም። ላሳያችሁ እዚህ ውስጥ ማክሮ ሌንስ ማለት እኔ ለፖርትሬት ተጠቅሜዋለሁኝ። ፎቶውን አሳያችኋለሁ። እዚህ ላይ እያያችሁት ነው። ይህን ፎቶ ያነሳሁት በዚህ ሌንስ ነው። ምንድነው ዲስታንሳችሁ በቃ 1:1 ሬሽዮ ነው። በደንብ ማንሳት ትችላላችሁ። ክሎዝ አፕ አንድ እሱ ነው። ሁለት ደግሞ ቬሪ በጣም በጣም ሻርፕ ነው። ኤፍቴል ላይ ያደርጋችሁት ፎቶ ካነሳችሁ ዙም ስታደርጉት ይሰለቻችኋል እንጂ ምንም አይነት ፎከስ ያልሆነ ኤሪያ ወይም ደግሞ ዲቴል ሉዝ አታደርጉ ምንም አይነት። ግን 2.8 ላይ ፎከስ ለማድረግ ትንሽ ይከብዳል። ስፔሻሊ እጃችሁን የምታንቀሳቅሱ ከሆነ ትራይፖድ ላይ ካላደረጋችሁት ማኑዋል ፎከስ ማትጠቀሙ ከሆነ 2.8 ላይ ትንሽ ይከብዳል። ማክሮ ሌንስ ስትጠቀሙ በብዛት ሪኮመንድ ማድረጋችሁ ከ5 በላይ ለመጠቀም ሞክሩ፣ ወይም ደግሞ ከ4 በላይ F4 በላይ ለመጠቀም ሞክሩ። ያን ሰዓት ብዙም አትቸገሩም ማለት ነው። ስቲል ምንድነው ባክግራውንዱ ብለርድ ነው የሚሆነው በዚህ ሌንስ ስታነሱ፣ ምክንያቱም ማክሮ ስለሆነ እያንዳንዷን ፊት ለፊት ላይ የሚያገኘውን ዲቴል ነው የሚሰራው። ሶ ባክግራውንዱ ስቲል ብለር ይሆናል። ሁለተኛ ነገር ደግሞ የሙሽራና የሙሽሪትን ሪንግ ጫማ ዲቴል ማንሳት የምትፈልጉ ከሆነ ይሄ ሌንስ አስፈላጊ ነው። አንድ ማክሮ ሌንስ ካሜራ ባጋችሁ እስካለ ሌላ ማክሮ ሌንስ አያስፈልጋችሁም። ሁለት ደግሞ የፕሮዳክት ሻት የምትሰሩ ከሆነ በዚህ ሌንስ የቀረጽኳቸው እያንዳንዱ ቪዲዮዎች አይታችሁታል፣ ከላያችሁ ሊንኩን ልክላችኋለሁ። አሁንም እነሱን ቪዲዮ እዩ። አይ ቲንክ ሶስተኛ ጊዜ ነው በዚህ ሌንስ ብቻ ቪዲዮ ስቀርጽ። ለቪዲዮ በጣም ገራሚ ነው፣ ምክንያቱም ከምቀርጸው ነገር ጋር በጣም ኮሚኒኬት እያደረግኩ ነው። ይህን ትራይፖድ ላይ አድርጌ እጄን እያንቀሳቀስኩ እንደምፈልገው አድርጌ ነው። አፕል ዋች በዚህ ቀርጫለሁኝ ካያችሁት፣ በዚህና በ35 ሚሊ ሜትሩ አሁን በምቀርጽበት ሌንስ ያለው ነገር ይሄ ነው። እንግዲህ እነዚህ አራት ሌንሶች ቢኖሯችሁ ጥሩ ነው። ከሌላችሁ አሁን ላይ ሆኜ ምን ልግዛ፣ አሁን ላይ ሆኜ በጀት የለኝም ምን ልግዛ የምትሉ ከሆነ ማለት ነው ሪኮመንድ ማድረጋችሁ ይሄን ሌንስ ነው። ከ24 እስከ 105 F4 ምንድነው ቦዲ ስቴብላይዝድ ነው።
ያኛውም ሌንስ ትልቁ ሌንስ ቦዲ ስቴብላይዝ አለው ሼክ ካለው ይሄንን ካሜራቹ ላይ ካሜራውን ቦዲ ስቴብላይዝ አለው 5 አክሲስ ስቴብላይዜሽን አለው ከዛ ጊምባላቹ ላይ ይሄንን ሶስቱን ነገር ተጠቅማችሁ የምትቀርጹት ቪዲዮ በምንም አይነት መልኩ የሚንገጫገጭ ቪዲዮ አይደለም በምንም አይነት መልኩ አንድ እሱ ነው ሁለት ከ24 ሚሜ እስከ 105 ሚሜ ድረስ ይሸፍንላችኋል ማለት ነው ዙም ይሆናል እስከዛ ድረስ ይሸፍንላችኋል ምንድነው ሰርግም ሊሆን ይችላል ፖርትሬት ከፈለጋችሁ 70 ሚሜ ላይ አድርጋችሁ ታነሳላችሁ 80 ሚሜ ላይ 105 ሚሜ ላይ አድርጋችሁ ማንሳት ትችላላችሁ 50 ሚሜ ላይ በመሃል ያሉትን ሚሊሜትሮች ሉዝ ማረጋ ሉዝ አታረጉ ማለት ነው ዋይድ አንግል ከፈለጋችሁ 24 ሚሜ ላይ አድርጋችሁ መስራት ትችላላችሁ ማለት ነው ስለዚህ ምንድነው ማለትችሁ የመጀመሪያ ካሜራችሁን ገዝታችሁ ከዛ በጀት ላይ ከሆናችሁ በጀት ከሌላችሁ ኦፍ ኮርስ የካሜራንትን ትንሽ ይወደዳል ስለዚህ ይሄንን ሌንስ ትገዛላችሁ በዚህ ሌንስ ማንሳት ትጀምራላችሁ ጥሩነቱ አንዳንድ ሌንሶች ዙም ስታረጉ ኤፋቸው ይቀንሳልና ላይት ሉዝ ታረጋላችሁ ወዲያው ሶ ኤቭሪ ታይም ዙም ባረጋችሁ ቁጥር ላይታችሁን አጀስት ታረጋላችሁ ማለት ነው ኤፉ ፊክስድ አይደለም ቫሪያብል ስለሆነ ማለት ነው ይሄ ኤፍ 4 ላይ ነው ቫሪያብል አይደለም ፊክስ ነው ስለዚህ ኤፋችሁን ራሳችሁ ናችሁ ኮንትሮል የምታረጉት ሌንሱ ሳይሆን ማለት ነው እሱን ያለው ነገር ሁለት አሁን ለምሳሌ ይሄንን ቁጭ አድርጌ እዛ ላይ ዙም አድርጌ ራሴን መቅረጽ እችላለሁ በዚህ ሌንስ ነበር 35ቱን ሳወር በዚህ ሌንስ ነበር ቅድም የቀረጽኩትኝ ቤት ውስጥ የሲኒማ ካሜራ ነው አይደል የሲኒማ ሌንስ ነው አይደለም ግን የሲኒማ ሌንስን ሪፕሌስ አርጎ መስራት ይችላል ለምን እንደም ይችላል ዋይድ አንግል አለው 35 ነው ቦዲ ስቴብላይዝድ አለው ሁለት ደግሞ ሪንግ እዚ ላይ ካደረግንለት ማኑዋሊ ሪንጉም እንደምታዩት በጣም ስሙዝ ነው ማኑዋሊም ሪንጉን ፎከስ ማድረግ እንችላለን ማለት ነው ለተወሰነ ጊዜ በዚህ ከሰራችሁ በኋላ ገንዘብ ሴቭ ካደረጋችሁ በኋላ እነዛ ሌንሶች ደግሞ ቀስ ቀስ ያላችሁ ታሟላላችሁ ማለት ነው እስካሁን ድረስ የጠራውላችሁ አይ ነው በጣም ብዙ ነገር ነው ግን ስቲል እኔ ራሱ የማሟላቸው ሌንሶች አሉ እንደዛ ነው I think ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ ብዙ ጊዜ hey gate ምን አይነት ሌንስ ነው የምትጠቀመው gate ካሜራት ምን አይነት ነው ስለ ካሜራ ሌላ ጊዜ አወራለሁ ሌንስ ግን የምትጠቀመው በብዛት ምን አይነት ሌንስ ነው የምትጠቀመው ካላችሁኝ 85 እንጠቀማለሁ ከዛ ከ70 እስከ 200 እንጠቀማለሁ አንዳንድ ጊዜ ግን 85ቱንና 35 ሚሜውን ነው በደንብ የምጠቀመው 34 ሚሜውን anywhere ልደትም ሳነሳ ምንም ሳነሳ እጠቀማለሁ ፖርትሬትም ሳነሳ እዚህ ቤት ውስጥ ስሰራ anywhere በጣም እጠቀማለሁ ማለት ነው እነሱን ሁለት ሌንሶች እጠቀማቸዋለሁ እናንተ ምን አይነት ሌንስ እንደምትጠቀሙ ከታች ኮመንት ላይ ጻፉልኝ እንደገና ደግሞ ይሄ ቪዲዮ የሚጠቅም መስሎ ከታያችሁ ላይክ አድርጉት ይሄን ቪዲዮ ደግሞ በአጋጣሚ ከሆነ ያያችሁ ያላችሁት አዲስ ከሆንኩባችሁ እኔ ጌትነት ተሾመ ባላለሁኝ ኢንስታግራም ላይ ጌት ፎቶግራፊ ከካናዳ ነው ማስተላልፈላችሁ ይሄን ቪዲዮ ሰብስክራይብ አድርጉ 2020 ላይ ነው ያለነው ሰብስክራይብ አድርጉ ሰብስክራይብ ማድረግ እናንተን አይጎዳችሁ በሚቀጥለው ምን አይነት ቪዲዮ ይጀላችሁ እንደምቀር ኮመንት ላይ ጻፉልኝ ይሄንን ቪዲዮ መስራት ማየት እንፈልጋለን ካንተ በሉኝ ወዳጆቻለኝ በሌላ ቪዲዮ እስከምንገናኝ ቻው ኦ ኦ ኦ አዱ ታኝቷል መሰለኝ ሌላ ቡና ይጅልጣ ጠብቁኝ ስኳር ለምን ያልከኝ? በጣም ይገርማል። ቡና አለ ነገሩ እንደዚህ ስትጠጣም ችግር የለው። ግን ምንድነው እንደዚህ አልጠጣው ማር አለ። ማር ይያለ። ቡና በማር ተጣጣ ታቃላችሁ? በነገራችን ላይ ማታ ነው ሻው። ማታ ነው እና ቪዲዮ ደረሰልኝ ከእንቅልፌ ተነስቼ። ለምንድነው ይሄን ቪዲዮ ደረሰልኩት መሰላችሁ? አሁን ሞጣቦ ቦታለ። ዘማ አዝማ ማር የለም ቤት ውስጥ ኦኬ በሌላ ቪዲዮ እስከምንገናኝ ብዬ አቆየዋቸው ይቅርታ ቆይ ምን አዲስ ነገር አለ
አዲስ ማውራው ነገር አለ። አው እስከመጨረሻው ድረስ ማየት ጠቅሙ ይሄ ነው። እስከመጨረሻው ድረስ እያያያችሁ ካላችሁ ማለት ነው። አሸናፊውን የምገልጸው ዲሴምበር 10 ነው። በ2020 በፈረንጆች ነው እሺ? በዚህ አመት በኢትዮጵያ ካሌንደር እንዳይመስላችሁ። በኢትዮጵያ ካሌንደር ላርገው እንዴ? አይ ተናደዳላችሁ። በ2020 በኢትዮጵያ ካሌንደር ካረኩኝ ግን ቢሆንስ ኖሮ ግን አንድ ነገር ሰዎች የተሸወዱት አሉ። ኢንስታግራም ላይ ኮመንት ከጻይ ከታች ጻፉ ወይም ደግሞ ሁለት ሰው ታግ አድርጉ ብዬ ነበር። ሁለት ሰው ታግ አረጋችሁ ጥሩ ነው ቆንጆ ነው። ሰብስክራይብ ድግን ካላደረጋችሁ ብታሸንፉ እንኳን ገንዘብ አይሰጣችሁ። ለሁለተኛ ለሚያሸንፈው ሰው ሊሆን ይችላል የሚሰጠው ማለት ነው። በጣም ወሬኛ እየሆንኩ ነው ለበለ ዩቲዩብ ላይ አይ ቲንክ ቆንጆ ነው መሰለኝ። አሁን ሪላክስ እያደረኩ ነው ከእናንተ ጋር እየተግባባው ነው ማለት ነው። ማውራት ከቻልኩኝ ማውራት እምወደው ከምወደው ሰው ጋር ነው። እወዳቸዋለሁ ማለት ነው። ከቡና ውጪ ግን ምን ነበር እያወራሁ የነበረው? ሽልማት በዚህ አመት ነው። ዲሴምበር ላይ ያረኩበት ምክንያት ምንድነው? አንደኛ ነገር ኢንስታግራም ላይ ደግሞ ፎሎ እንዲያደርጉኝ ነው። ኢንስታግራም ላይ ዩቲዩብ ላይ ሰዎችን ማግኘት ስለፈለኩ ነው። ሰዎች እንዲያቆኝ ለስራዬ ማለት ነው። አንድ እሱ ነው። ሁለት ደግሞ ዲሴምበር ላይ የፈረንጆች ክርስማስ አለ፣ የኢትዮጵያኖች ገና አለ። ለወዳጅ ዘመዶቻችሁ ምንድነው የፈለጋችሁትን ስጦታ ስጦታ ስለሆነ የምንለዋወጠው በዛ ጊዜ የፈለጋችሁትን ስጦታ መቀያየር ትችላላችሁ። ታስደስታላችሁ። ለአመት በዓላችሁ እናንተ የምትፈልጉትን ነገር ትገዛላችሁ ብዬ ስላመንኩ ነው ያንን ያደረግኩበት ምክንያት። ስለዚህ ሌላ እንድታሸንፉ ሞር የሚረዳችሁ ነገር ምንድነው? በየጊዜው ከታች ሁለት ሰው ታግ አድርጉ። ኢንስታግራም ላይ ሄዱና ይሄን ፎቶ ስታገኙ እሱ ስር ሄዳችሁ ኮመንት ጻፉ። ሁለት ሰው በየጊዜው ታግ አድርጉ። እርግጠኛ ነኝ ታሸንፋላችሁ። ሁላችሁንም መልካም እድል ብያለሁኝ። ቆይ ለምን እንቀጥል? መልካም እድል እንቀጥል። ሁለተኛው ቪዲዮ በዚህ እንቀጥል። ወዳችኋለሁ። መልካም